ነው ሰዓቱ ደረሰና የአቤ ከቤ ማስታወሻ አሁን ለመሴ ሪዞ ቤተሰቦች ይገለጣል አቤከቤ እንዲህ አለ እኚህ እንቁ ኢትዮጵያዊ አሜሪካንን ለመጀመሪያ ጊዜ የጎበኙ ኢትዮጵያዊ ዲፕሎማት ናቸው ታዋቂው ኒውዮርክ ታይምስ በጁላይ 1919 እንደ ኤሮፓ አቆጣጠር ስለሳቸው በፎቶ የተደገፈ በፊት ገጹ ላይ ይዟቸው ወጥቶ ነበረ የተወለዱት በ1871 በሰሜን ሸዋ በመራ ቤት አውራጃ በታች ቤት ወረዳ ደና አቦ ገዳም በተባለ ስፍራ ነው ሲወለዱ የተሰጣቸው ስም ገብረ መስቀል ነበር በኋላም ወደ አዲስ አበባ ዱገነት መጥተው በቤተ ክነት ትምህርት እንጦጦ ራጉዌል ደብር የመጽሐፍ ትርጉም በዘመኑ ከነበሩት የደብሩ ሊቃውንት ዘንድ ተምረው አጠናቀቁ አንዱ መምራቸው አንተ የቀለም ቀንድ ስልሆንክና በምግባርህም የተመሰገንክንህና ነህና ህሩይ የተባለው ስሜን ሸልም ያለው ከእንግዲህ ህሩ እየተባልክ ተጠራ አሏቸው መሴ እኚህ የዛሬ የዝክር እንግዳችን ብላቴን ጌታ ህሩ ወልደ ሲሆኑ በድርሰቱ ዓለም ወደ ሀያ አንድ መጻሕፍትን የደረሱ ሲሆን የመጨረሻው መጻሕፋቸውም የኢትዮጵያ ታሪክ ከንግሥተ ሳባ እስከ ታላቁ ያዶ አድል የሚል ሲሆን ለመጀመሪያ ጊዜ በ1999 የልጅ ልጃቸው ወይዘሮ ሰናይት ተክለ ማርያም አሳተሙት ሌላው በጥቂቱ ካሳተሙት መጽሐፍት ውስጥ ለመጥቀስ ያህል ለልጅ ምክር ለአባት መታሰቢያ ለመጀመሪያ ጊዜ በ1910 ዓ ም ያሳተሙት ወዳጄ ልቤ የሰው ጸባይና ኑሮ በምሳሌ የሚገልጽ በ1915 ዓ ም ታተመ ስኳርና ወተት የልጆች ማሳደጊያ በ1922 ዓ ም ታተመ አዲስ ዓለም የቅኖችና የደጋ ድራጊዎች መኖሪያ በ1925 ታተመ እና ሌሎችም በርካቶች ናቸው መሴ ይላል አቤ ከቤ እንደ ኤሮፓ አጣጠር በ1914 15 የኢትዮጵያ የውጭ ጉዳይ ሚኒስተር እንዲሆኑ በር የከፈተላቸው ራሳቸው የአዲስ አበባ ማዘጋጃ ቤት ብለው ስም ባወጡለት መሥሪያ ቤት ዋና ጸሐፊም ኃላፊም ሆነው መስራታቸው ነው ብላቴን ጌታ ህሮይ በዘመናዊ ትምህርት የሚያምኑ ብሩህ አእምሮ ያላቸው ኢትዮጵያዊ ናቸው ለዚህም ነው ከራሳቸው ቋንቋ አልፎ ትምህርት ቤት በመገንባት እንግሊዘኛ ፈረንሳይኛና በሙከራ ደረጃ ሌሎች ቋንቋዎችንም የተማሩት በአንድ ወቅት የአጼ ሚኒሊክ የጽፈት ሚኒስተር ጸሐፊ ትእዛዝ ገብረስላሴ ወልደ አረጋይ በብላቴን ጌታ ህሩይ በታማኝነታቸው በመልካም ስነ ምግባራቸውና እውቀታቸው ከሌሎች ተመሳሳይ ጓደኞቻቸው ጋር በማድረግ ከዳግማዊ ሚኒሊክ ፊት አቅርበው አሸልሟቸዋል ዳግማ የሚል የብላቴን ጌታ ህሩይ ልጅነት አይተው እንደው ለቁጥር ማሙያ ከሊቃውንቱ ጋር አቅርበ አሸለምከው እንጂ ገና ልጅ ነው ምን ሊያውቅ ይችላል ብለው ቢሉ ጸሐፊ ትእዛዝ ጃንሆይ ዕድሜ ነው እንጂ እውቀትና ትልቅና ዘላቂ ነው ብለው አሳመኗቸው መሴ ለብላቴን ጌታ ህሩይ በአገራችን እሳቸውን የሚያወሳ ብዙም ነገር ባይኖርም ለስማቸው ማስታወሻ እንዲሆንም መኖሪያ ቤታቸው የሳይንስ አካዳሚ ሆኖ በማገልገል ላይ እንደሆነ አውቅ ነበር አሁን ያለበትን ደረጃ ባላውቅም አቤ ከቤ መሴ የኢትዮጵያ ደራሲያ ማኅበርና የኢትዮጵያ ፖስታ አገልግሎት ድርጅት በመተባበር በአግሜ ሁለት ቀን 204 ዓ ም በአዲስ አበባ ባህል አዳራሽ የተመረቁትን የዛሬ ዝክረ እንግዳችን የብላቴን ጌታ ህሩ ወልስላሴ እንዲሁም የደራሴን ቀኝ አዝማች ጌታ ዮብታሄ ንጉሴን ነጋት ራሳፎር ገብረ ኢየሱስና አቶ ተመስገን ገብሬን ምስል የተቀረጸባቸውን አራት ቴምብሮች በገበያ ላይ አውሏል ብላቴን ጌታ ህሩይ ስላሴ ፋሽስት ኢጣሊያ ኢትዮጵያን በወረረበት ጊዜ ከቀዳማ ኃይለ ጋር አብረው ወደ እንግሊዝ አገር ስደት ቢሄዱበት እዚያው እንግሊዝ አገር ልክ በዛሬ ውለት መስከረም አምስት ቀን 1931 ዓ ም ልክ በተወለዱ በ60 ዓመታቸው አርፈዋል መሴ እዚያ እንግሊዝ ሀገር የቀብር ሥነ ሥርዓታቸው ሲፈጸም ስለሳቸው ቀዳማ ኃይለ ያደረጉት ንግግር ላጋራችሁና ላብቃ ይላል ከቤ አሁን የንጉሡ ንግግር ነው አሁን የአዳምን ልጆች ወግ ሲቀበል የምታዩት ብላቴን ጌታ አህሩ ወለ በአገራችን ሥርዓት በመልካም አያያዝ ያደገ ከኢትዮጵያም ከፍ ካሉት ሊቃውንት የሚቈጠር ነው ብላቱንና ትጋቱንም ለመልካ ሥራ የሚያገለግሉ መሣሪያዎች ስላደረጋቸው በንግሥታችን ሥራ ለመመረጥና ወደ ታላቁ የውጭ ጉዳይ ሚኒስትርነት ለመድረስ በቃ በየጊዜው የጻፋቸው ከፍተኛው ባሕር የሚገልጹ መጻሕፍት ይልቁንም በቤተ ክህነትና በታሪክ በውቀት በዓለም ሊቀወንት ዘንድ ይታወቀና እየተከበረ አደረጉት ለምታውቁት ሰው ከታሪኩ ከዚህ የበለጠ ልነግራችሁ የሚያስፈልግ አይመስለኝም በአጭሩ ከጠባዩት ልቅነት የሚሰማኝን ለማናገር ሳስብ ጊዜውን ሁሉ ቁም ነገር በመሥራት ማሳለፉ ከራሱ ይልቅ የተቸገሩትን ለመርዳት መጣሩ እውነትን ፍርድንም ማክበሩና በአገር ፍቅር መቃጠሉ ትዝ ይሉኛል አገልጋይና ወዳጄ ሩይ በተቻለ ስለ አገር ስራህን በሚገባ ፈጽመ በምትሰናበት ጊዜ ታላቅ ነሳልል ብቀር ሥራዎችህ ቀድመውኝ ይናገራሉ በክፉ አድራጊዎች የሚገፉ የዓለምን ጸጥታ የሚያናውጡ ንፋስ ምንም ቢያንገላታህና በታላቅ ፈተና ላይ ቢጥልህም ሊያሸንፉ አልቻሉም ታላቅና ቸርቦ ነው ጌታ በተመደበው ሕግ ግን መታዘዝ ግድ ሆነብህ ይህም ለእያንዳንዳችን የሚደርሰን እድል ነው አንተም እስከ መጨረሻው ከታገልክ በኋላ ዛሬ ደከመህ አንቀላፋህም በሥጋ ብትለየንም ስምህና ሥራህ በመካከላችን ይኖራሉ በማለት ነው ንጉሱ ንግግራቸውን የቋጩት መሴ ከንጉሡ ንግግር ውስጥ እኔ በጣም ሳብኝ በተቻለ መጠን ለአገርህ ሥራህን በሚገባ ፈጽመህ በምትሰናበትበት ጊዜ ታላቅ መሳልልህ ብቀር ሥራዎች ቀድሞኝ ይናገራሉ ያሉት ንግግር በጣም ወሳኝና በሁላችንም ውስጥ ሊኖር የሚገባ ነው ብዬ አምናለሁ ይላላቤ ከቤ እንዘክራቸው ሰላምና ጤና ለዓለም ህዝብ በሙሉ ይውንላለሁ ብሎ አቤ ከቤ ብላቴን ጌታ ህሩ ወልደ ዘክሮልናል አቤ ከቤ እናመሰግናለን